የማክሮ ኢኮኖሚ ፖሊሲ ማሻሻያው የጤና ዘርፉን ተጠቃሚ ያደርጋል መባሉን ነው የምንነግራችሁ። ይህ ሲባል የሰማ ነው ስድስተኛው ሀገር አቀፍ የመድኃኒት አቅርቦት ሰንሰለት ዓመታዊ ጉባኤ በአዳማ ከተማ በተካሄደበት ወቅት ሲሆን በጉባኤው ላይ የመድኃኒት የሕክምና መሳሪያዎችና ግብዓቶችን አቅርቦት ችግር ለመቅረፍ እንደ ሀገር ልዩ ትኩረት መሰጠቱ ተነግሯል። ከዚህ አኳያም በቅርቡ ተግባራዊ የተደረገው የማክሮ ኢኮኖሚ ፖሊሲ ማሻሻያ በግዢ ስርዓቱ ላይ የሚገጥምን የውጭ ምንዛሬ እጥረት ለመቅረፍ እንደሚያግዝም ነው የተገለጸው። አመራረቶችና አጠቃቀማችንን ወደ 36% ማሳደግ ችለናል። ያንን የቀየርነውን ለውጥ ግን የበለጠ የምንጨምርበት ሪፎርም ይሄኛው ሪፎርም ነው። ምክንያቱም አምራቾች ወደ ሀገር ውስጥ መጥተው ማምረት እንዲችሉ ለኢትዮጵያ ብቻ ሳይሆን ለሌሎች የጎረቤት ሀገሮች ግብአቶችን ማቅረብ የምንችልበት እስከዛሬ ከሰራ ነው የበለጠ መጨመር የምንችልበትን አምራቾችን፣ ኢንቨስተሮችን ወደ ሀገር ውስጥ መሳብ የሚችል አቅም ይዞ ነው የመጣው። ይህ ደግሞ ለሕክምና ዘርፉ ትልቅ አቅም ነው የሚሆነው። የተሟላ ማይክሮ ኢኮኖሚ ክፍት ሲሆን ለነሱ እድሉ ሰፊ ነው የሚሆነው። በተለይ በትንሽ ጥሬ እቃ ብቻ ፋብሪካቸው የቆሙ የፍሉድ በተለይ ውሃ የሚያመርቱ ሲሮፕን የሚያመርቱ ስናያቸው በትንሽ የውጭ ምንዛሬ እጥረት ችግር ነበር ሲቆሙ የነበሩትና ለእኔ ትልቁ ለሀገራችን በተለይ ጤና ሴክተሩ ለእኛ እንደ አገልግሎት ትልቅ ተስፋ ነው የሰጠን ይሄ የተሟላ ማይክሮ ኢኮኖሚ ኢሹ እና ይሄ ከተፈታ የተቋማት ጥያቄ በበቂ መመለስ እንችላለን። በሌላ በኩል የጤና ሚኒስቴርና የኢትዮጵያ መድኃኒት አቅራቢ አገልግሎት ግጭቶች ባሉባቸው አካባቢዎች የግብዓት ተደራሽነቱ እንዲሻሻል በጋራ እየሰሩ እንደሆነና ለአራት ወራት የሚሆን የሕክምና ግብዓቶች ክምችት እንዳለም በዚሁ ጊዜ ሲነገር ሰምተናል። ባለፈው ዓመት በተለይ በግጭት በነበረባቸው ቦታዎች ላይ የህብረተሰቡ መድኃኒት እንዳይቋረጥበት በተለይ ቅድም እንደተጠየቀውም የወባ የሌሎችም ደግሞ ወረርሽኞች በሚከሰቱበት ጊዜ በዓለም አቀፍም በባለፉትም በብዙ ነገሮች ላይ መግለጫዎች መስጠት ሞክረናል። ከወቅታዊ ለውጥ ጋር በመምጣት የሚመጡ ወረርሽኞች ህብረተሰቡን እንዳያጠቁ ግብአቶች የበለጠ እንዲመጡ አድርገናል። አሁን ለአራት ወር የሚሆኑ ስቶኮችን አምጥተናል። ያ የግጭት ያለባቸውም ሁሉም ቦታዎችን ያማከለ እንደውም ወደዛ አካባቢ ላይ ደግሞ በየትኛውም ቦታ ላይ ጉድለት እንዳይመጣ ልዩ ትኩረት ሰጥተን ከክልል አመራሮች ከክልል ጤና ቢሮ ኃላፊዎች ጋር እንዲሁም ደግሞ የመድኃኒት አቅርቦት ሰንሰለቱን ጠብቀን እታች ድረስ የሚሰሩ ስራዎችን ከአጋር ድርጅቶችም ከሌሎችም ጋር ተባብረን እየሰራን ያለ ነው። የስራና ክህሎት ሚኒስቴር ከኢትዮጵያ ኢንተርፕሬነርሺፕ ኢንስቲትዩት ጋር በመተባበር በኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ዘርፍ አዳዲስ የፈጠራ ሀሳብ ያላቸው ወጣት ሴቶች የሚሳተፉበት ውድድር ማዘጋጀቱን አስታውቋል። ውድድሩ በቴክኖሎጂ ዘርፍ የተሰማሩ ወጣት ሴቶች የፈጠራ ስራቸውን ለማስተዋወቅ እድል እንደሚፈጥርላቸውም ነው በማስጀመሪያው ላይ ተገለጸው። እኛም በዝግጅቱ ላይ ተገኝተን ተወዳዳሪ ሴቶችንና አዘጋጆችን ጠይቀናል። ተከታዩን ጥንቅር የመቅደስ እንዳለ ነው እንከታተለው። ለመስራት ያሰብኩት ዩኒ ኮኔክት የሚባል ፕላትፎርም ነው። ማለትም አራውንድ ዘ ወርልድ ወይም ደግሞ ኢትዮጵያ ውስጥም ሊሆን ይችላል ያሉ ዩኒቨርሲቲዎችን፣ ሪሰርች ሴንተሮችን፣ ኤዱኬሽን ሴንተሮችን እነዚህ የመሳሰሉትን ኮኔክት የሚያደርግ ነው። ለስቱደንቶች ኦፖርቹኒቲ፣ ስኮላርሽፕ፣ ኢንተርንሽፕ የሚሰጥ እና ሴሚናሮችን ሲዘጋጁ ወይም ደግሞ ኤኒ ኦፖርቹኒቲ ለእነሱ አምፕሊፋይ የሚያደርግ ወይም የሚሰጣቸው ነው። እኛ ለመስራት ያሰብነው አሁን ላይ ሴቶችና ህጻናት ጥቃትን ሪፖርት ማድረጊያ ፒቲሽን ማሰባሰቢያ ፎረሞችና ኮንሰልታንሲ መስጫ አፕሊኬሽንና ዌብሳይት ነው። በዚህ የምንጠብቀው በመጀመሪያ ኮኔክሽን ቢኖረን ወይም ከተለያዩ ፕላትፎርም መስራት ከምንችልባቸው ኢንዱስትሪዎች ጋር ኔትወርክና ኮኔክሽን መፍጠር እንፈልጋለን። ሁለተኛ ደግሞ ስኪሎችን ማዳበር፣ አዳዲስ ስኪሎችን ማግኘት፣ አዳዲስ ትምህርቶችን እውቀቶችን ማዳበር ወይም ደግሞ ካምፓኒ ሲሰራ ወይም ደግሞ አንድ ነገር ሲሰሪ የተለያዩ ቢልድ ለማድረግ ቢዝነስ አይዲያዎችንም ኢንኩቤሽን ታይሞች አሉ። እነሱን ኢንኩቤት ለማድረግ የሚጠቅሙን ስኪሎች አሉ ብለን እናስባለን። እሱን ለማግኘት እንመጣለን። እቅዴ ያው በሙያዬ ላይ ስራ መስራት ነው የምፈልገው። ስራ ብቻ ሳይሆን ያው ራሴ ላይ ፕሮሞት ማድረግ እፈልጋለሁ። ስራዎቼን ፕሮሞት ማድረግ እፈልጋለሁ። እድገት ያው ኢንተርናሽናል ቢሆን ደስ ይለኛል፣ እውቅና ቢኖረው ማለት ነው። እና ትልቅ ጋርመንት ኖሮኝ ብዙ ሴቶችን ደግሞ ወደዚህ ስራ ውስጥ እንዲገቡ ማድረግ እፈልጋለሁ። ከዚህ ትሬኒንግና ውድድር የምንጠብቀው አንደኛ እንዴት ነው ሲስተማችንን ፕላትፎርማችንን ኢምፕሊመንት ማድረግ ወደ ተግባር መለወጥ የምንችለውን የሚለውን ነገር፣ እንዲሁም ደግሞ በአጠቃላይ እንደ ፋውንደር አንድ ቢዝነስ ይዘሽ ስትመጪ በሀገራዊ ደረጃ መክፈት በጣም ትልቅ ነገር ነው እና ያን ሲስተም ከነሱ ማወቅ እንችላለን፣ ከሌሎችም ጋር ኔትወርክ መፍጠር እንችላለን ብለን ያስላል።
አጠቃላይ ይሄ ፕሮግራም አራት አመት አካባቢ ራን ሲደረግ የነበረ ፕሮግራም ነው። ከዩናይትድ ኔሽን በዋናነት ሚንት እና ሞልስ ደግሞ ባንድ አክቲቪቲ ላይ በጋራ ተሰራበት ከነበረው አክቲቪቲዎች ነው። አሁን አራተኛ አመቱ አልፎ ወደ መዝጊያው እየደረሰ ያለ ፕሮግራም ነው። ሶ ዲስ ኢየር ፕላን ያደረግነው ቤዚካሊ ፕሮግራሞችን ከስልጠና ባሻገር ሰስቴን አድርጎ መቀጠል ላይ ተሳቢ ያደረገ ነው። ሶ ዘንድሮ ይሄ ፕሮግራም ዊመን ብዙ ጊዜ ኢንክሉሲቭ ይጠየቃል። ሶ የዊመን ኢንክሉሲቪቲን አይ ቲንክ ብራንድድ ሆኖ መውጣት አለበት ነው የዘንድሮ እና ሰስቴን ማለት ሴቶች ብቻ የምናደርገው የመጀመሪያ ጊዜ ነው። ግን ይሄ ፕሮግራሙ የጀመረ በአራተኛው ሳይክል አራተኛ አመታችን ነው። በተለያዩ ፓርትነሮች ጋር የምናደርጋቸው ማለት ነው። ሶ ይሄ ሴቶችን ብቻ ያደረግንበት ይሄ የመጀመሪያው ነው ማለት ነው። 74 ሴቶች አሉ። መጨረሻ ቀን ላይ ተወዳድረው 10 ተሸላሚዎች ሆናሉ። በቀጣይነት ደግሞ የአክሰለሬሽን ፕሮግራም ተጠቃሚ ይሆናሉ። ሐሳባቸው ሪሊ ቫብል ከሆነ ስኬለብል የሆነ ሐሳብ ሊሰፋ የሚችል ማርኬቲንግ ፔኔትሬት አርጎ ችግር ፈቺ የሆኑ ሐሳቦች የሚያቀርቡ ከሆነ ከተሸላሚዎች ብቻ ሳይሆን ሌሎችንም ኢንክሉድ ያደርግን የምንሄድበት ይሆናል ማለት ነው። እኔ ይሄ መጀመሪያ ነው፣ ግን ይሄ በዚህ ራውንድ ይቀጥላል ከሌሎች ፓርትነሮች ጋር።